ኢሮባ ኢሮብ ወደ ቤት ግቡ ማለት ነው። ይህ ከጀርባዬ የሚታየው ከተማ የኢሮ ዶሃ ናት። አዲግራት ወደ ኢሮ 45 ኪሎ ሜትር ተጓዝን። አዲግራት እርሰበር ሶቦያ እንጋላልፈን ዶሃን ደረስን። ዶሃን የኢሮብ ከተማ መቀመጫ ናት። ኢሮብ በትግራይ ክልል ምስራቃዊ ዞን የሚገኝ ሆኖ በምስራቅ አፋር በሰሜን ኤርትራ ያዋስናታል። በ2007 ዓ.ም ተመረጠ በተደረገው የህዝብና ቤት ቁጥራ መሰረት የኢሮብ ብሔረሰብ ቁጥር 33407 ናቸው። ይህ ህዝብ በውስጡ 3 አይነት ማህበረሰቦች አሉት። አንደኛው ቡክናይታ ይባላል። የዚህ ማህበረሰብ አባላት የካቶሊክ ክርስቲያኖች ናቸው። ሁለተኛው ማህበረሰብ ሐሳበላ የሚባል ሲሆን የኦርቶዶክስ ተዋህዶ እምነት ተከታዮች ይበዙበታል። ሶስተኛው ማህበረሰብ እንዳልገዳ ይባላል። በእንዳልገዳ ብዙዎች የኦርቶዶክስ ክርስቲያኖች ሲሆኑ ሙስሊሞችም በቁጥር ትንሽ ናቸው። እነዚህ ማህበረሰቦች የሚናገሩት ቋንቋ በኤርትራ ምድር ከሚነገረው የሳሆ ቋንቋ ጋር ተመሳሳይነት አለው። ሆኖም ኢሮብና ሳሆ በኢኮኖሚ ስምሪታቸው ይለያያሉ። የሳሆ ህዝብ ሙሉ በሙሉ አርብቶ አደር ነው። ኢሮቦች ግን በእርሻ ሥራና በአነስተኛ ዕደ ጥበባት ይተዳደራሉ። ከኮንሶ እርከን ጋር ይዛመዳሉ። በመንገድ ላይ የድምፃዊ በረሃ ስባጋድስ ኢሮባ ባህላዊ ሙዚቃን ሾፌሩ እየጋበዘን ነበር። ኦሮባ ኢሮባ ትርጉሙ ወደ ቤት ግቡ ማለት ነው። እርሶም ይግቡ። የኢሮብ ግዕዝም የተባለውን ባህላዊ ምግብ ይጠብቆታል። የኢሮብ ወረዳ ተራራና ሸንተረር ይበዛዋል። በአካባቢው ካሉት ተራሮች መካከል አሲምባ በኢሃፓ የትጥቅ ትግል የሚወሳ፣ አይጋ የኢትዮጵያና የኤርትራ ከባድ ውጊያ የተደረገበት፣ እንዲሁም እንዳልጌዳ ፊትና ጀርባ ኢትዮጵያና ኤርትራን ድንበር የያዘ ታሪክ የሰነቁ ተራራዎች ናቸው። እነዚህን ተራሮች ከጀርባዬ ተመልከቷቸው። ያው አይጋ የተራራዎች እናት። ከዶሃን ወደ አዲግራት የሚመለሰው ሎንችናን የድምፃዊ በረሃ ሱጋባድስ ሆይያ ሁሳ ተወዳጁን ዘፈን ጋብዞን አቧራ ልብሶን አለፈ። ሲሳይ ነው አልኳቸው። ሳውነ ማሯ በሙሉ ጋብለን ሚልክዳ ፈርዳሹም ወዘተ ኢሮብኛ ቋንቋ ተናጋሪዎች ናቸው። ኢሮብ አስደናቂ ጠቢባ ነግሥታትና የእልፍ አላፍ ጀግኖች ማፍለቂያ ምድር ናት። ኢሮብ እጅግ የሚገርም ታሪካዊ አካባቢ ነው። ኢሮብ እምቢኝ ለመብቴ ማለት የሚችሉ ከሕዝባቸው አልፈው ለሀገር የተረፉ ፈርጦች አፍላቂ ሕዝብ ነው። የኢሃፓ መሪ የነበረው ዶክተር ተስፋዬ ደበሳይ፣ አንጋፋው ታጋይ በየነ ገብራይ፣ የቪኦኤ ጋዜጠኛ አዳነች ፍስሐዬ፣ አዲስ አበባ ላይ የተገደለው ጋይም፣ ድምፃዊት ራሄል ኃይለ፣ ድምፃዊት የሺ ብርሃነ፣ እነዚህ የኢሮብ ልጆች የአገሬ ልጆች ናቸው። ኢሮብ የነደጃጅ ሱባጋድስ ማሸነፍን አብልጻጊ እንደማለት ነው አገር ናት። የነ አጼ ቴዎድሮስ ባለቤት እቴጌ ጥሩ ወርቅ አገር ናት። እቴጌ ጥሩ ወርቅ የደጃጅ ሱባጋድስ ወልዱ የልጅ ልጅ ናቸው። ኢሮብ የነ አጼ ዮሐንስ አራተኛ አገር ናት። ኢሮብ የጀግናው ኃየሎም አርያ አገር ናት። ኢሮብ የነ ኢሳያስ አፈወርቂ አገር ናት። His wife is Irob from Daro. ኢሮብ የነ መንገሻ ዮሐንስ አገር ናት። ኢሮብ የነ ራእሲ ስብሐት አረጋዊ አባ ጠቅልል አገር ናት። ኢሮብ የነ ሹም አጋማ አረጋዊ አገር ናት። ኢሮብ የነ ዶክተር ተስፋዬ ደበሳይ አገር ናት። ኢሮብ አስቀድሞ ነገሮችን በመረዳት ስጦታቸው የሚታወሱት ፊታውራሪ ተሰማ አገር ናት። ኢሮብ የነ አለቃ ወልዱ ገብራይ፣ አባ ወልደ ማርያም ካሳይ፣ አቡነ ዮሐንስ ወልደ ጊዮርጊስ አገር ናት። ኢሮብ ከረዣዥሞቹ ተራሮች ስር በድንቅ ጥበብ በድንጋይ የታነጹ
የራስ መልክ የራስ አሰራር የራስ ጥበብ የሚታይበት የደብረ ገሪዛን ጉንዳጉንዶ ማርያም ገዳም አገር ናት። በፈረንሳይ የኢትዮጵያ ኤምባሲን በመመስረት ቁልፍ ሚና የተጫወቱት ደጃዝማች አየለ ስብሐት፣ ከትግራይ ታዋቂ መኳንንት አንዱ የሆኑት ደጃዝማች ስባጋድስ የጦር አለቃቸው ብላታፍሶ፣ በኢትዮጵያ ቀዳሚ ከሆኑት የዶክትሬት ዲግሪ ባለቤቶች አንዱ የሆኑት ዶክተር አባሃጎስ ፍሱህ፣ ፍትሐ ነገሥት ወደ ፈረንሳይኛ ቋንቋ የተረጎሙት አባ ተስፋ ሥላሴ ወልደ ገሪማ፣ የአስተዳደር ሰው ቀኛዝማች ስዩም፣ የፖለቲካ ተመራማሪ ፈላስፋና የዶክተር ተስፋ የቅርብ ወዳጅና ራሱ የግራ ክንፍ የፖለቲካ ሰው የነበረው ዶክተር ተሰማ ብስራት ወዘተ የፈለቁት ከኢሮብ ምድር ከደጋጎቹ ከጀግኖቹ ምድር ነው። የአገር ሽማግሌዎቹ እንዲህ ይላሉ። ኢሮብ የዘመናዊ ትምህርት ለሀገራቸው ፈርቀዳጅ ነው። የኢትዮጵያ የመጀመሪያው ዘመናዊ ትምህርት ቤት ኢሮብ ውስጥ እንደተከፈተ ስንቶቻችን እናውቃለን? በ1837 ዓ.ም ዘመናዊ ትምህርት በአሊቴና ኢሮብ ተከፈተ። ቀጥሎ ጉልዓ፣ ቀጥሎ አድዋ። ከ60 ዓመት በኋላ 1902 አዲስ አበባ ላይ ተከፈተ። የኢትዮጵያ የትምህርት ቤት ታሪኩ ይህ ነው። በዚህ ጊዜ ሲሰጥ የነበረው የትምህርት አይነትም ግዕዝ፣ አማርኛ፣ ላቲን፣ ቲዮሎጂና ስነ ቅርስ ሲሆን የማስተማሪያው ቋንቋ በአብዛኛው አማርኛ ነበረ። በአገራችን መጀመሪያ ዘመናዊ ትምህርት የተጀመረው በአሊቴና ኢሮብ ውስጥ ነው። ማስረጃዎችም መረጃዎችም አሉን ብለው ይከራከራሉ፣ ይሞክታሉ። የኢሮብ ወረዳ ተራራና ሸንተረር ይበዛዋል። በአካባቢው ካሉ ተራሮች መካከል አሲምባ በኢሃፓ የትጥቅ ትግል የሚወሳ፣ አይጋ የኢትዮጵያ ኤርትራ ከባድ ውጊያዎች የተደረገበትና ታሪክ የሰነቁ ተራራዎች ናቸው። አሊቴና ከተማ የኢሃፓና የትጥቅ ትግል ሲካሄድበት የነበረውን የአሲምባ ተራራና የአይጋ ተራራ መገኛ ናት። በዚች ከተማ ከኢሃፓ መስራቾች አንዱ እንደሆነ የሚነገርለት ዶክተር ተስፋይ ደበሳይ ተወልዷል። ኢሃፓዎች ከማንም በላይ የሚያከብሩትና የሚያደንቁት አርበኛና የለውጥ ብስራት ነጋሪ ፋኖ፣ የጽናትና የቁራጥነት ተምሳሌት ሆኖ በየዓመቱ የሚዘከር የዚያ ትውልድ ታላቅ ሰው ዶክተር ተስፋይ ደበሳይ። የአሲምባ ፍቅር ገጽ 53 እስከ 56 ከተጠቀሱት ውስጥ ይቺን ልቀንጭብላችሁ። የኢሮብ ሕዝብ ውጊያ የማይፈራ፣ ያገኘውን ተካፍሎ የሚበላ፣ ያመነውን በፍጹም አሳልፎ የማይሰጥ፣ እስከ ተፈለገው ጊዜ ደብቆና ጠብቆ የሚቆይ ሕዝብ ነው። የኢሮብ ሕዝብ ካመነ አመነ ነው። የኢሮብ ወረዳ ባህላዊ ከተማ በሆነችው አሊቴና ውስጥ የሚገኙት በኢትዮጵያ የመጀመሪያው የሆነው የካቶሊክ ቤተ ክርስቲያን የተመሠረተው በ1840 ሲሆን በቤተ ክርስቲያኑ ስር የተመሠረተው ዘመናዊ ትምህርት ቤትም አለ። ይህ ትምህርት ቤት ከተመሠረተ ጀምሮ ነፃ የትምህርት ዕድል እየሰጣቸው ወደ ሮም የሄዱ በርካታ የአካባቢው ተማሪዎች አሉ። እነዚህም ተማሪዎች መካከል ወደ ተለያዩ የአውሮፓ አገሮች ሄደው በልዩ ልዩ የሙያ መስኮች ትምህርታቸውን ለመከታተል የቻሉ አሉ። ከቀደምት የኢትዮጵያ ተመራማሪዎች መካከል በዚህ የካቶሊክ ሚሽን ትምህርት ቤት ተምረው ከፍተኛ የትምህርት ዕድል ካገኙት አንዱ የኢሃፓ መስራችና የማዕከላዊ ኮሚቴና የፖሊስ ቢሮ አባል የነበረው ዶክተር ተስፋዬ ደበሳይ ይጠቀሳል። የኢሃፓ መሪ በአሳሾች ተገደለ የሚል ዜና ርዕስ ይዞ ወጥቷል። የእኛ አገር ጉዳይ ይገርማል። ኢትዮጵያ ዶክተር ተስፋዬ ደበሳይን የሚያክል ምሁር ልጇን ትገልና እንዲህ አይነት ዜና ትጽፋለች። በጣም የሚገርመው ተስፋዬ ደበሳይ ኤርትራዊ ነው ተብሎ መጻፉ ነው። እርሱ ግን የኢሮብ ተወላጅ ነበር። ደሙ ደመ ከልብ ሆኖ ያለፈ አሳዛኝ ኢትዮጵያዊ። በኢሮብ ደዋን እናቴ ትሙት ብሎ መሐላ የለም። በእናትም ለመማል ማሰብ ነውር ነው፣ ድርጊቱም ኃጢአት ነው። እዚህ በሟች ወንድምህ ትምላለህ እንጂ በእህት አትምልም፣ ነውር ነው። ኢሮብ ውስጥ አግራሞት የሚጭሩ ትዕይንቶች በርካቶች ናቸው። ገበያ ደርሰው የተመለሱ አዛውንት ቀልቤን ወሰዱት። የዶሃን አዛውንቶች ፍየሎች ለመሸጥ
ገበያ ይሄዱ መሆናቸውን የተመለከቱት የሰፈር ሰው ያስቆማቸዋል። ሶስት ፍየሎችን እንዲሁም በሁለት አህያዎች የተጫነውን እህል እንዲሸጡላቸው ጠየቋቸው። አዛውንቱም አላቅማሙ ማብራዩ የውዴታ ግዴታ በመሆኑ ተቀበሉ። በተሸጠውም እህል አስቤዛ ገዝተው ባዮች ነው እንዲመለሱ ትእዛዝ ተቀብለው ነበር። አዛውንቱ ማህበራዊ ግዴታቸውን ተወጥተው ተመልሰዋል። ገንዘቡን አስረከቡ። ተቀባዩ ሳይቆጥር ኪሱ ከተተ። ከዚያም በሳሁኛ ቋንቋ ጋቢሶ አመሰግናለሁ ብሎ ሄደ። ይህ ከትውልድ ትውልድ ሲዋረድ የመጣ የመተማመን የመረዳዳት ባህል ነው። እጅግ በጣም ያስቀናል። የኢሮቦች የመተማመን የመረዳዳት ባህል በኢትዮጵያ ምድር ይስፈን። አሜን። ኢሮቦች ጋቢሶ አመሰግናለሁ።